ጉድና ጅራት ከወደ ኋላ ነው እንዲሉ ነገሮች እየቆዩ ወደ አልታሰበ ሁኔታ እያመሩ ይገኛሉ። ጋዜጠኛ መቅደስ ዳበሳይ ስልኳ ተሰረቀና ከፍቅረኛዋ ጋር የተነሳችው ቪዲዮ ብቻ ሳይሆን ብቻዋን የተነሳቻቸውና የቀረጸቻቸው ተንቀሳቃሽ ምስሎች አሳፋሪ በሆነ መልኩ በማህበራዊ ትስስር ገጾች ላይ ለማህበረሰቡ ይፋ እየሆኑ ይገኛሉ። አስደንጋጭ የተባለለት የመቅደስ ዳበሳይ ተንቀሳቃሽ ምስል ህዝቡን እያነጋ ገረ ይገኛል። በማህበራዊ ትስስር ገጾች ይፋዊ በሆነ መልኩ ለማህበረሰቡ እየተለቀቁ ያሉ ቪዲዮ ምስሎችና እንዲሁም ደግሞ ፎቶግራፎችን በሚመለከት የደረሱንን መረጃዎችና መቅደስ ዳበሳይን በሚመለከት አሁን የምትገኝበትን ሁኔታ በሚመለከት ያጠናቀርነውን ልዩ ዘገባችንን ወደ እናንተ ልናደርስ ወደናል። እስከ ፍጻሜው ድረስ አብራችሁን በመቆየት ይህንን መረጃ እንድትከታተሉን በአክብሮት ጋብዝናችሁ። ለቻናላችን አዲስ የሆናችሁ በዚሁ አጋጣሚ ቻናሉን ሰብስክራይብ ማድረጋችሁን የደወል ምልክቱ መጫናችሁን አትዘንጉ እያልን በቀጥታ ወደ መረጃው በዚሁ አለፍን። አብራችሁን ሁኑ። ክፋታችን እለት እለት እያደገ በምድር ላይ ተወዳዳሪን እያጣን ነው። መቅደስ ዳበሳይ ስልኳ ከተሰረቀ በኋላ ይፋዊ በሆነ መንገድ እየወጡ የሚገኙ ተንቀሳቃሽ ምስሎችና ፎቶግራፎች ህዝቡን ግራ አጋብተውታል። በተለይም ደግሞ ለመቅደስ ዳበሳይ ሲከራከሩ የነበሩ ሁሉ በተንቀሳቃሽ ስልኳ ላይ መያዝ የማይ ገባትን ፎቶግራፍና ተንቀሳቃሽ ምስሎች እንዴት በዚህ ሁኔታ ልትይዝ ቻለች? ይህስ መቀረጹ ለምን አስፈለገ? የብዙዎች አከራካሪ ሀሳብ ሆኗል። ሰውን እንደ አውሬ በቀስት ገሎ በአደባባይ በትራክተር አፍሶ በጅምላ የሚቀብር ማህበረሰብ ውስጥ ቁጭ ብለን በራሷ ቤት በራሷ ፍቅረኛ ያሻትን ብትሆን ምን አገባት የሚሉ ተነስተው የነበረ ቢሆንም በአሁኑ ሰዓት ግን ነገሮች እየከረሩ መጥተዋል። በተለይም በተንቀሳቃሽ ስልክ ውስጥ ተገኝተዋል የተባሉ የተለያዩ ፎቶግራፎችና ተንቀሳቃሽ ምስሎች አሁንም እየተለቀቁ ይገኛሉ። ውድ ቻናላችን ተከታታዮች፣ በተለይም ደግሞ በአሁኑ ሰዓት በተለያዩ አቅጣጫዎች የሚገኙ መረጃዎችና በተለይም ደግሞ በማህበራዊ ትስስር ገጹ እየወጡ ያሉ ጉዳዮች እንደሚያሳዩት ከሆነ በተለያዩ ዌብሳይቶችና በተለያዩ የማህበራዊ ትስስር ገጾች ላይ መቅደስ ዳበሳይ የማይነጋገርባት የለም። በተለይም ደግሞ ከመቅደስ ዳበሳይ ጀርባ የሚገኘው ይህንን ፎቶግራፍና ተንቀሳቃሽ ምስል ለማህበረሰቡ እያጋራ ያለው ግለሰብ ማን ነው? የብዙዎችን ጥያቄና ቀልብ የሳበ ጉዳይም ሆኗል። በአሁኑ ሰዓት መቅደስ ዳበሳይ በተለያዩ ጊዜያቶች የተነሳቻቸውና የቀረጸቻቸው ፎቶግራፍና ተንቀሳቃሽ የቪዲዮ ምስሎችን በሚመለከት በተለያዩ አቅጣጫዎች የተለቀቁ ምስሎች ህዝቡን ግራ ከማጋባት አልፎ መቅደስ ዳበሳይ ላይ ከፍተኛ ተጽዕኖን ሊያሳድሩ እንደሚችሉ እየተገለጸ ይገኛል። በተለይም ኢቢኤስ ጅምላ ፈራጆችን ተከትሎ የወሰነው ውሳኔ ልክ አይደለም፣ ማስተካከያ እንዲደረግበት ለውሳኔ የሚረዳ ሀሳብ የተሰጠ ሲሆን በዌብሳይቱ ላይ ያለውን አሰቃቂና አስነዋሪ ሰዶማውያን ሀበሾች የዛሬውን መቅደስ ዳበሳይን ከሳሾች ሆነው የዋሉ ሲሆን በጅምላ መፈረጅ፣ በጅምላ መደገፍ፣ ከዛም በጅምላ መሞት የኢትዮጵያውያን ባህሪ ሆኗልና እባካችሁ ቆም ብለን የምናስብበትን ጊዜ እንግዛ የብዙዎች ሀሳብ አስተያየት ሆኗል። መቅደስ ዳበሳይ እህታችን ከመሆኗ ባለፈ መልካም እየሰራች ምስጋና ካልተሰጣት ህዝብ ስህተት ሰራሽ ብሎ አምኖ ቢያንቋሽሻት አትሰማም። በተለይም ደግሞ በስራዋ ከፍተኛ ደረጃ የደረሰችና የአንድ ልጅ እናት መሆኗን ተከትሎ በተለያዩ አቅጣጫዎች የሚሰነዘሩ አስተያየቶች መቅደስ ዳበሳይ ላይ የሚፈጥረውን የአእምሮ ተጽዕኖና ችግር በከፍተኛ ሁኔታ ቀውሱ ሳይከታት ልንደርስላት ይገባል የብዙዎች ሀሳብ ሆኗል። መቅደስ ዳበሳይን በሚመለከት እየወጡ ያሉ ተከታታይ መረጃዎች እንደሚያስረዱት ከሆነ ኢቢኤስ እሁድን በኢቢኤስ ጋዜጠኛዋ መቅደስ ዳበሳይ ቪዲዮዎቿ ለብዙ ሰዎች ከመጋራታቸው ባለፈ እጅጉኑ አሳፋሪና አስነዋሪ ሊባል በሚችል መልኩ በተንቀሳቃሽ ምስሏ የቀረጸችውን ምስል ይፋዊ በሆነ መንገድ ለህዝብ የሚያጋራው ግለሰብን በቁጥጥር ስር መዋል እንደሚገባው ተገልጿል። ከጋዜጠኛ መቅደስ ባሻገር ሌሎች ታዋቂ ሰዎችና በተለያዩ አቅጣጫዎች ላይ በተለያዩ የማህበረሰብ ስራዎች ላይ የተሰማሩ ግለሰቦች እንደዚህ አይነት መሰል ድርጊቶች ሲያጋጥማቸው በተለየ መልኩ ከማህበረሰቡ ዘንድ በመገለል ይህንን ድርጊት ከማህበረሰቡ እንዲረሳ በማድረግ ሲመለሱ ተመልክተናል። መቅደስስ ምን አይነት አማራጭን ትወስዳለች? በብዙዎች ዘንድ በጉጉት እየተጠበቀ ያለ የመቅደስን ጥንካሬ እናይበታለን የተባለ የገጠማ
ሰዓት ፈተና ስለመሆኑ እየተገለጸ ይገኛል። ከመቅደስ ጋር በተገናኘ በተለያየ አቅጣጫም የሚገኙ የማህበረሰብ ክፍሎች ይህንን ጉዳይ እየተመለከቱት ያለ ሲሆን የኤቢኤስ ቲቪ አይን የሆነችው ጋዜጠኛና የመዝናኛ ፕሮግራም ጎበዝ አዘጋጅና አቅራቢዋ መቅደስ ዳበሳ ይቅርታን ልናደርግላት እንደሚገባም የሚሟገቱ ተበራክተዋል። ይቺ ጠንካራ ሴት ኢቢኤስ ቲቪ ተወዳጅና ተመራጭ ጣቢያ እንዲሆን ደከመኝ ሰለቸኝ ሳትል በርካታ ስኬታማ ስራዎችን የሰራች ሲሆን ባላሰበችውና ባልጠበቀችው ሁኔታ በግል ስልኳ ተቀርጾ ከባለቤቷ ጋር ብቻ ማየት የፈለገችው ቪዲዮ ባልጠበቀችው ሁኔታ ወዳጅ ይሁን ጠላት ተብለው በማይጠሩ ስኬቷን ለማደናቀፍ በሚጥሩ ሰዎች ማህበራዊ ሚዲያ ላይ ተለቀቀባት ሲሆን በዚህም የተወሰኑ የዩቲዩብ ሸቃዮች ቪዲዮውን እየለቀቁ ልጅቷና ቤተሰቦቿን እያሸማቀቁ እንደሚገኙ አክለው በተለይም ደግሞ ለኢቢኤስ ቴሌቪዥን በላኩት ደብዳቤያቸው ላይ በዚህ የተወሰኑ የተለያዩ የማህበራዊ ትስስር ገጾችን የሚያናፍሱትን ወሬ በመተው ኢቢኤስ ለዚች ጋዜጠኛ ድጋፉን እንዲያደርግና ከጎኗ እንዲቆምም ጥሪን አቅርበዋል። ኢቢኤስ ቲቪ ተቋሙ በጥንካሬ እየመራች ያለችውና የጣቢያው ባለቤት ማክዳ አፈወርቅ ለሴት ልጅ ለእናቶችና ለህፃናት ልዩ ቦታን እየሰጠች በርካታ ስራዎችን ስትሰራ ስትረዳም የተመለከትናት ሲሆን ይህችን ጋዜጠኛም ድጋፍ እንደምታደርግላትና ከጎኗ እንደምትቆም አይዞሽም እንደምትላት እየተገለጸ ይገኛል። ታዲያ በዚህ ሰዓት የመቅደስን የቤተሰቦቿን የባለቤቷና የልጆቿን ሁኔታ ምን ያህል ቤተሰብ ሊታመስ እንደሚችል መገመት የማያዳግት ሲሆን በተለይም ደግሞ ደከመኝ ሰለቸኝ ሳትል ለቴሌቪዥን ፕሮግራሙና ለህዝቡ ደስታ ስትተጋ የነበረችው ጋዜጠኛ በዚህ መልኩ በህዝብ እጅ ላይ መውደቋን ተከትሎ ህዝብ ሊያነሳትም ሊጥላትም የሚችለው እሱ መሆኑን አምኖ ይህንን ድርጊት በተቃወመ መልኩ ከመቅደስ ጎን መቆም እንደሚገባው እየተነገረ ይገኛል። ውድ ቻናላችን ተከታታዮች፣ ከመቅደስ ዳበሳይ ባሻገር የተለያዩ ታዋቂ ግለሰቦች መሰል ድርጊቶች እያጋጠማቸው ያለ ሲሆን በተንቀሳቃሽ ምስሎች ሊያዙ የማይገቡ ድርጊቶችን እያደረጉ የሚቀረጹና ፎቶግራፍ የሚነሱ ሁሉ በተንቀሳቃሽ ስልካቸው ላይ ባይዙት ይመረጣል የብዙዎች ሀሳብ ሆኗል። ምናልባትም ደግሞ መሰል ድርጊቶችን እያደረጉ ፎቶ መቀረጽና ቪዲዮዎችን መነሳት በተለየ መልኩ የሚደረጉ ድርጊቶችና ተያያዥ ጉዳዮች ምናልባትም ባይደረጉ ተመራጭ የሚሆንባቸው ጊዜያቶች መጥተዋልም ተብሏል። ታዲያ ይህንን በማሳሰብ ውድ ቻናላችን ተከታታዮች እናንተም ሀሳብ አስተያየታችሁን ኮሜንት ላይ እንድታሰፍሩልን እያለን ለሰዓቱ ያዝነውን በዚሁ ቋጭተን ተሰናበትናችሁ። በሌሎች ወቅታዊ ሰበርና አዳዲስ መረጃዎች ተመልሰን እስከምንገናኝ ለቻናሉ አዲስ የሆናችሁ ቻናሉን ሰብስክራይብ እንድታደርጉ የደውል ምልክቱንም መጫናችሁን እንዳትዘነጉ እያለን ሀሳብ አስተያየታችሁን ኮሜንት ላይ አስፍሩልን። ላይክና ሼር በማድረግም ለሌሎች ማጋራታችሁ እንደተለመደው ይቀጥል። የዛሬ መልእክታችን ነው። በሌሎች መረጃዎች ተመልሰን እስከምንገናኝ